ሰላም ውድ ቤተሰቦቼ እንደምን ለዚህ ሰዓት ደረሳችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደ የሰዓት አቆጣጠራችሁ የተከበረ ሰላምታዬ ይድረሳችሁ እያልኩኝ ዛሬም ደግሞ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ለቻናሌ አዲስ ከሆናችሁ ሰብስክራይብ የምትለውን ነክታችሁ ቤተሰብ እንድትሆኑ ከአሁኑ ጋበዝኳችሁ ማለት ነው። እስካሁን ድረስ ለነባሮቻችሁም ለምታበረታቱኝ እግዚአብሔር አምላክ ያከብራችሁ። በጣም ከልቤ አመሰግናቸዋለሁ። በኮሜንትም በእውነት ኮሜንታችሁ በጣም አበረታችና አጥንት ጠጋኝ ነው። sometimes thank you so much everyone for your support, for encouragement. ሁሌም ሰፖርታችሁ አይለየኝ። እርስ በራሳችን እንተጋገዝ፣ አብረን እንደግ። ቀጥታ አሁን ወደ ምግብ አሰራሪ ነው የምንገባው ማለት ነው። ዛሬ ደግሞ በጣም ያበደ ምግብ ይዤላችሁ መጥቻለሁ። አረ ምግብ አብድም በጣም ምርጥ ምግብ ይዤላችሁ መጥቻለሁ። እንደምትወዱት በጣም እርግጠኛ ነኝ። በጣም ምርጥና ጤናማ በልታችሁት የማትጠግቡት እውነቴን ነው የምላችሁ። አስቀድሜ ነው የምነግራችሁ። በልታችሁት አትጠግቡም። ይሄንን ረሲፒ እንድትሞክሩት እውነት ካሁኑ ቃል ግቡልኝ ከመስራቴ በፊት፣ ካለዛ አልሰራም። ገባችሁ? እሺ ቃል ከገባችሁ ሰራላችኋለሁ። እውነት ስሩና ሞክሩት። በጣም ትወዱታላችሁ። በጣም ምርጥ። አንዳንዴ የተለያየ ቬጂቴብሎችን ፌቨሪታችን ላይሆኑ ይችላሉ፣ ላንወዳቸው እንችላለን። ግን I'm telling you sometimes ሞክሩትና ካልወደዳችሁ ተውት። ማስገደድ ኃጢአት ነው። አንድ ሰው ያልወደደውን ነገር ማስበላት ወይም ደግሞ ማሰራትም እሱም ጥሩ አይደለም እና please I urge you cook this food after me and you love it and you're gonna enjoy it. Honestly, this is not my type of vegetable, but I've tried this way and I loved it. በጣም ወደድኩት። በጣም የወደድኩት እና በቃ ምርጫዬ የወሰድኩት ከአበባ ጎመን ቀጥሎ ነው። አክቹሊ አበባ ጎመንን ሪፕሌስ የሚያደርግ የለም እና ይሄኛው ቀይ ካቤጅ ወይም ደግሞ ቀዩ ጎመን ወይ ደግሞ ሬድ ካቤጅ አብረን እንሰራለን። እስከ መጨረሻው ድረስ ተከታተሉን። የትም አይደለም፣ ቶሎ ብለን እንሰራለን። እንስራ። እዚህ ጋር ቀዩን ጎመን አሁን ለሁለት አካፍለዋለሁኝ። አንደኛውን እጅ አስበልጬ አንደኛውን እጠብሰዋለሁኝ። ግማሿን ትንሽ አነስ ያለችውን ደግሞ ኮርስሎ ስራለሁኝ። በእንደዚህ አይነት መንገድ ከትፌ አዘጋጃለሁኝ ማለት ነው። ጎመኑ ጋር የሚሄድልኝ ቶፉ አዘጋጃለሁኝ ማለት ነው። ፈርሞ ቶፉ ካላችሁ አሪፍ ነው እና ይሄኛውን ደግሞ እንዴት አድርጌ ፕሪፐር እንደማደርግ አሳያችኋለሁ። ተከታተሉኝ። ይሄኛው የኔ ቶፉ ኤክስትራ ፈርሞ አይደለም። ኤክስትራ ፈርሞ ብትጠቀሙት ጥሩ ነው። ይሄ ትንሽ እያስቸገረኝ ነው። ፍርክስክስ ስላል ሶፍት ስለሆነ ማለት ነው። ፈርም ነው እንጂ ኤክስትራ ፈርም አይደለም። አሁን እዚህ ጋር ቀስ ብዬ ለሱ ውህድ አዘጋጃለሁ። እዚህ ጋር 1-2 የሻይ ማንካ ኮንስታርች፣ ግማሽ የሻይ ማንካ ጥቁር እንደ በርበሬ፣ እዚህ ጋር ደግሞ ቺሊ ፍሌክስ ደቀቅ ብሎ ተፈጨው ማለት ነው። ደረቁን ግብአቶችን በእንደዚህ ካዘጋጀው በኋላ እዚህ ጋር ሶያ ሶስ፣ ትንሽዬ ጨው እንዳይበዛብን ሶያ ሶሱን በእንደዚህ አይነት መንገድ ሚክስ አድርጌ ውሃ እያየን ጠብ እያደረግን ሶሱን እንሰራለታለን ለማሪኔቲንግ ማለት ነው። እንግዲህ ቶፉን በእንደዚህ አይነት መንገድ ማሪኔት አድርጌ ያለሁኝ። ቬጂቴብሎችንም አዘጋጅቻለሁ። እንግዲህ ስከትፍ አላሳየኋቸውም። ይሄኛውን ዘይት በጣም ወድጄዋለሁኝ። ሬፕሲድ ኦይል ነው። በጣም ምርጥ ነው ለኩኪንግ። ፓኔ ሙቋል ኦልሬዲ። ዘይትን ይጨምርበትና አሁን ለቶፉ መጥበሻው ሲዝን እናዘጋጃለን። ይሄኛው ፋናል ነጭ አዝሙድ ፋናል በአማርኛ አላቅም ስሙ። እሱን ሽታው በጣም ምርጥ ነው። ለቴስትም ለጤናም ጥሩ ነው። እሱን ጥብስ ካደረኩ በኋላ ቶፉን እዚህ ውስጥ አሁን እጠብሳቸዋለሁ ማለት ነው።
እንደነገርኳችሁ ያው ቶፉዌ ፈርሞ ኤክስትራ ፈርሞ አይደለም ሶፍት ሲሆን እንደዚህ ይጠባበቃል ምናምን ትንሽ ያስቸግራል ግን እንደምንም ጠበስኩት እላችኋለሁኝ ለዛ ነው ኤክስትራ ፈርሙን ተጠቅሙ እምላችሁ ያው በእንደዚህ አይነት መልኩ ጠብሼ ቆንጆ ጎልደን ብራውን ሆኖልኛል በጣም ምርጥ በሚፈልገው መንገድ ያው ተጠብሶልኛል እዚህ ጋር አንድ ስቴፕ ዘልያለሁኝ በሮዝመሪ ቅጠል ረሳውኝ ሳልጨምርበት አንድ ላይ ቢጠበስ በጣም ምርጥ በቃ ቴስቱን ልነግራችሁ አልችልም ቆንጆ ቴስት ሰጠን ነበር ኤኒዌይ በኋላ እጨምርበታለሁ እዚህ ጋር ነጭ ሽንኩርት ቃሪያና ዝንጅብል አንድ ላይ ድቅቅ አርጌ ፈጨውት አለ እሱን እጠብሷለሁኝ ሁሌ እኔም እንደምሰራው ቀድሜ ነጭ ሽንኩርት ቃሪያ ዝንጅብል ነው እምጠብሰው ለምን ቴስቱን ይጣፍጠዋል ሽታውን በጣም ቆንጆ ያረጋል ከዛ ሽንኩርትና ሚክስ ቬጂቴብሎቻችንን ጨምረን እንደዚህ አንድ ላይ እንጠብሰዋለን ለ4-5 ደቂቃ እንጠብሰዋለን እስከዛ ድረስ እዚህ ጋር አፕል ግሪን አፕል ያስፈልገኛል አፕል ማንኛውም መጠቀም ትችላላችሁ እኔ ግሪኑ ስላለኝ አሁን ግሪኑን እጨምርበታለሁ ይሄኛው ምግብ ሳዋ ነገርም አለበት ስዊት ነገርም አለበት መጨረሻውን ብቻ ጠብቃችሁ እዩት በጣም እንደምትወዱት እርግጠኛ ነኝ እዚህ ጋር ሽሬድ የተደረገውን ቀዩን ጎመን ከትፍ ያስቀመጥኩትን ጨመርኩበት በደም ግብአቶቹን ካዋህድኩኝ በኋላ እዚህ ጋር የምጨምረው ባልሳሚክ ቫኒጋ የምላለ ባልሳሚክ ቫኒጋ እንደ ባስማቲ ቫኒጋ አይደለም ይሄኛው ቫኒጋ ትንሽ ይለያል በጣም ትንሽ ኤክስፔንሲቭ ነው 2-3 የሾርባ ማንኪያ መታከልን ተጨምሩና ሳዋ ነው just like tastes so amazing ሽታውን በዚህን ሰዓት ልነግራችሁ አልችልም ባልሳሚክ ቫኒጋውን እሱን ከዚህኛው ቬጂቴብል ጋር ሲሰሩ ቴስቱን ልነግራችሁ አልችልም ፕሊስ ሞክሩት ከኖርማሉ ቫኒጋ በጣም ይወደዳል እስከዚህ እስከ 10 ፓውንድ እስከ 15 ፓውንድ ድረስ ይሄዳልና ግን መሐከለኛውም አለ እሱ ላውን ቅድም ከትፍ ያስቀመጥኩት አፕል አለኝ እሱ ጨመርኩበት ሳዋው the sourness the sweetness together it gives the so lovely taste እና እዚህ ጋር ጨዋችሁን ጨምሩ እንግዲህ መጠኑን እያያችሁ አሁን ቆንጆ በርበሬና ጨው ጨመርኩበት ከዛ እንዲ ሚክስ አድርጉትና ለተወሰነ ደቂቃ ደግሞ ከድናችሁ አብስሉት ማለት ነው እሱ እስከሚበስልልኝ ድረስ እዚህ ጋር ለግማሹን የቀዩን ጎመን ለኮትሎ እዚህ ፈጨዋለሁኝ በጣም ምርጥ ጤናማ ቀላል በተለያየ መንገድ መሰርተን መብላት እንደምንችል ለማሳየት ነው እዚህ ጋር ያው ኮስሎም ሁላችንም መስራት እንችላለን በካሮት በመናምን አድርገን በቀይ በዚህ በካቤጁ ምስቲ ደግሞ እንሞክር እዚህ ጋር አሁን የጨመርኩት ኮሪያንዶና ፓርስሊ ሊፍ ጨምሬ ቀሪውን ጎመን ጨምሬበት ፈጨሁት ቆንጆ ቴስት ሰጠዋል እና በቃ ሌላ ምንም ነገር አንጨምርም እዚህ ጋር ድሬሲንግ ነው ምን ትሰራለት አሁን በጣም ቀላል ምርጥ ጤናማ full of nutrition full healthy food በጣም ኮስሎን ብቻው እንደዚህ ሰርተን መብላት እንችላለን ብቻውን ምግብ ነው ራሱ ፊሊንግ ነው እዚህ ጋር ቪጋን ማዮኔዝ አለኝ እሱን 2 የሾርባ ማንኪያ ከተጠቀምኩ በኋላ እዚህ ጋር ደግሞ የነጭ ቫኒጋ አፕል ሳይደር አለኝ ቫኒጋ ነው አፕል ሳይደር የዋይት ዋይን ነው ማለት እና ከቤቴ የማትጠፋው ምርጡ ምግብ ደግሞ ቺያ ሲድ አለኝ እጄን ታጥባለሁ አብዛችሁ ሎሚን ሲጨምቅ ማለት ነው እጄን ንጹህ ነው እና ብላክ ፔፐር ሶልት ጨውን ጨምርና እቺን ሚክስ አድርገን በቃ ድሬስ እናደርጋለን ማስተርድ ሲድ ደግሞ ሲድ ያለው ካላችሁ ችግር የለም ይሄ ማስተርዱ አለኝ ብጫው ትንሽ ያቃጥላል እንዳታብዙበት ያ ማስተርድ በዛበት የሆነ ቲንግል የሚያረግ ነገር አለው አይደል አሁን ድሬሲንጉን በእንደዚህ ከሰራን በኋላ የሚያስፈልገን መጠኑን አይታችሁ እናንተ ተጠቀሙበት እኔ ናክል በቂ ነው በጣም ምርጥና ጤናማ ቀላል
እዚህ ጋር ደግሞ ቬጅቴብል በስሎልኛል። ቅድም ስቴፑን ዘለልኩ አልኩትን እሰራዋለሁኝ። እዚህ ጋር ዘይቴን ትንሽ ኦን አረግና ይሄኛው ደግሞ ከሙን ሲድ እሱን ትንሽ እጠብሰዋለሁኝ። በአማርኛ ጠፋብኝ ይሄኛው። ከዛ የስጋ መጥበሻውን እዚህ ጋር ለብቻው ቶሎ ጠብስ አድርገውና ከሽንኩርት ጋር ምናምን አርጌ እጠብሰውና ይሄኛው ስቴፕ ከቶፉ ጋር ነበር። ይሄን ጠብሼ ከዛ ቶፉን ነበር መጨመር ነበረብኝ። ሳል ጠብሰው ረሳሁኝ እና አሁንም ችግር የለም። በስተመጨረሻው ቶፉን ሞር ክሪስፒ ያደርግልናል እንጂ it's not bad። አሁን እንዲች ከጠበስኳት በኋላ ቶፉ የጠበስኩትን መልሼ አሮማውን እንዲይዝልኝ ሽታውን እንዲይዝልኝ አንድ ላይ ጥብስ አደርገዋለሁኝ። ከዛ አሁን ጨርሰናል ምግባችን። አንድ ስቴፕ ብቻ ናት የምትቀረው። እዚህ ጋር በጣም ይሄንን ስቴፕ እንዳትዘሉት ተጠቀሙበት። ካላችሁ ብርቱካንን መጠቀም ትችላላችሁ። አሁን እዚህ ጋር ተንደሪን ያለን ከለመንታይን መጠቀም ትችላላችሁ። ብርቱካን መራራው ብቻ እንዳሆነ እንጂ ጣፋጩ እችን ስትጨምቁበት በቃ ቴስቱን ልነግራችሁ አልችልም። ያ ጣፋጭነት የባልሳሚክ ቫኒጋ አፕሉ በቃ ጎመኑ አንድ ላይ ቴስቱን ለየት አደረገው። በቃ በጣም የምትወዱት የምግብ አይነት ነው። እውነት ሰርታችሁ ተሞክሩት። ይሄ በጾም ጊዜም ጾም ስፈታም ሰርተን መብላት እንችላለን። ለጤናችን ሰውነት ለመቀነስ የምትፈልጉት እንደዚህ ሰርታችሁ ትብሉ። አሁን ምግቤ ደርሷል። ሽታው ቤቱን አውዶታል። እስከምበላው ድረስ እንግዲህ ችኩል ብያለሁኝ። ዋው ከለሩ ለራሱ ሲያምር በጣም ምርጥ ቀላል ጤናማ። ከዛ የጠበስናትን ቶፉ ከላዩ እንዲህ እንጨምረዋለን። እናንተ እንደፈለጋችሁት አድርጋችሁ መብላት ትችላላችሁ። ሁሌ እንደምለው እንግዲህ እኔ ቀድሞ የምበላው አይኔ ነው። ለአይን እይታ ሲያምር ደስ ይላል ምግብ። እንግዲህ እዚህ ጋር በቃ አዘጋጃለሁኝ። ከዛ ወደ ፕሌታችን እናቀርባለን። እዚህ ጋር ራይስ በቶማቶ ሶስ የተሰራ ራይስ አለኝ። በቃ በጣም ምርጥና ጤናማ ነው። ሰርታችሁት ብሉ እላለሁኝ። እንግዲህ እኔ አሁን ሰርቼ ጨርሻለሁ። ቁጭ ብዬም ሳይን በላለሁኝ። እግዚአብሔር አምላክ ላጡት ደግሞ እሱ ከበረከቱ እንድመግባቸው እኛ በጸሎት መትጋት ነው ያለብን። መስጠት ማንችል ከሆነ መስጠት ማንችል ከሆነ በጸሎት እግዚአብሔርን እንድንለምን ፈጣሪ ንጹህ ልብ ይስጠን። ፈጣሪ እግዚአብሔር አምላክ እሱ ይጠብቀን። ባለንበት ሀገር ሁሉ ይጠብቃችሁ። ባላችሁበት ሀገር ሁሉ እግዚአብሔር ይጠብቃችሁ። ኢትዮጵያ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን አምላክ። ይህንን ጾም ያስጀመረን አምላክ በሰላም ያስጨርሰን። በዚች በቀሪዋ የጾም ጊዜ እንትጋ። በጣም ኢምፖርታንት ታይም ነው ፕሬየር። ወደ እግዚአብሔር የምንጮህበት ጊዜ መሆን አለበት እና ያው ሁሌ እንደምለው ሰርተን መብላት ሰርተን መኖር ስላለብን እንበላለን፣ እንጠጣለን። ያው ዩቲዩብንም እንግዲህ የምንሰራውን ነገር ለእናንተ እናካፍላለን፣ አይዲያ እንሰጣቸዋለን። እኔ ከእናንተ በልጬ ሳይሆን አይዲያዬን ወስዳችሁ ደግሞ እናንተ እንድትጠቀሙበት ጋበዝኳችሁ እና ቁጭ ብዬ ምስል